ክቡራና አድማጭ ተመልካቾቻችን በየቤታችሁና እዚህም ያላችሁ በተለያየ ሚዲያ የምትከታተሉ ሁሉ እንደምን አላችሁ ዛሬ እኔ ፓስተር ወርቁ ጸጋው ይባላለሁ በዚህ አገልግሎቴ ከእግዚአብሔር ጋር እያችሁ ቀርባለሁ ጾለት ከማድረግ በፊት በመዝሙረ ዳዊት መቶ አምስት ላይ ከአንድ እስከ አምስት ለማነብ እፈልጋለሁ እግዚአብሔርን አመስግኑ ስሙንም ጥሩ ለህዝብም ስራውን አውሩ ተቀኙለት ዘምሩለት ታምራቱንም ሁሉ ተናገሩ በቅዱስ ስሙም ተጓደዱ እግዚአብሔርን የሚፈልግ ልብ ደስ ይበለው እግዚአብሔርን ፈልጉት ትጸናላችሁም ሁልጊዜ ፊቱን ፈልጉ ባሪያዎች የአብርሃም ዘር ለእርሱም የተመረጣችሁ የያይቆብ ልጆች ሆይ የሰራትን ድንቅ አስቡ ታመራቱንም ያፉንም ፍርድ ለዝ ሁሉ አውሮ ይላል እንጸልይ እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብር ምስጋና ውዳሴ በላይ በሰማይ በታች በምድር ላይ ለአንተ ይሁን እግዚአብሔር አምላካችን በዘመናችን ይህንን የብስራችን ወንጌል ለአሕዛብ ለወገን ለቋንቋ ሁሉ እንድናስተላልፍ ስለ ጥራህን ክብር ለአንተ ይሁን የተጠሩት ብዙ እንዲሆኑ የመንግስት ወራሽ እንዲሆኑ እግዚአብሔር አምላክ ሆይ ይህንን ቃል ደግሞ መንፈስ ቅዱስ በጆሮቸው በሚሰሙ ሁሉ እግዚአብሔር አምላክ ሆይ ያሾከሹ ዘንድ ፈቃድ ይሁን ጌታ አምላክ ሆይ በመድኃኒታችን ኢየሱስ ክርስቶስ ደህንነት ስላገኘን እናመሰግናለን ለመንግስትም ወራሽ አድርገን በጌታ በኢየሱስ ስም አሜን ዛሬ ከናንተ ጋር የማጠናው የመጨረሻው ክስተት በሚል ነው ይህ የመጨረሻውን ክስተት የምናገኘው በማቴዎስ ወንጀል ምራፍ 24 በሉቃስ ወንጀል ምራፍ 21 በማርቆስ ወንጀል ምራፍ 13 ላይ እናገኘዋለን እንዲሁም ደግሞ ሁለተኛ ጢሞቴዎስ ምራፍ 1 እስከ 7 ድረስ እናገኘዋለን ይህንም ጉኖ ሳለ ይህነ የመምጣቱ ምልክት እንደሚናገረው በማቴዎስ ወንጌል ምዕራፍ ከአራት እነሆ እኔ በምመጣበት ጊዜ ረሃብ ቸነፈር ጦርነት በሽታ በያገሩ ይሆናል ይላል ይህን በተመለከተ በየልጃፋችን የምናገኘው በመሆኑ ዘመኑን የምትዋችሁኑ ስላላል ዘመኑን የምናዋጅ እንደሆነ እግዚአብሔር ይርዳን እስቲ ራይ ምዕራፍ 14 ቁጥር 6 ከ13 በሚመለከት አንድ ቃል ላነብ ፈልጋለው ራይ ምዕራፍ አስራ አራት ቁጥር ስድስት እስከ አስራ ሶስት ያለውን አንባለው ከዚያም ሌላ መልአክ ከሰማይ መካከል ሲበር አየው እርሱም በምድር ላይ ለሚኖሩ ለህዝብ ለነገር ለቋንቋና ለወገን ሁሉ የሚሰበከውን የዘላለም ወንጌል ይዞ ነበረ በታላቅ ድምፅም እግዚአብሔርም ፍሩ ክብርም ስጡት ምክንያቱም የፍርድ ሰዓት ደርሷል ሰማይንና ምድርን ባህርንም የውዋውን ምንጮች ለፈጠረ ስገዱ አለ ሌላም ሁለተኛ መልአክ ተከተለው እንዲህ ሲል በጣም የሚገርም ጥቅስ ነው ልብ ብለን እንድንሰማ በኢየሱስ ስም ለምናቸዋለሁ ሁለተኛውም መልአክ ተከተለው እንዲህ ስል ህዝቦች ሁሉ የዝሙቷን ቁጣ የወይን ጠጅ እንዲጠጡ ያደረገች ታላቂቱ ባቢሎን ወደቀች ወደቀች እያለ ተከተለው ሶስተኛውን መልአክ በታላቅ ድምፅ እንዲህ ሲል ተከተለው ማንም ላውሬውና ለምስሉ የሚሰግድ ምልክቱን በግንባሩ ወይም በእጁ ላይ የሚቀበል ቢኖር እርሱ ደግሞ ምንም ነገር ሳይቀላቀልበት በቁጣው ጽዋ ውስጥ የተሞላውን የእግዚአብሔርን ቁጣ ወይን ጠጅ ይጠጣል በቅዱሳን መላእክትና በበጉ ፊትም በእሳትና በድን ይሰቃያል የስቃያቸውም ጤስ እስከ ዘላለም እስከ ዘላለም ወደ ላይ ይወጣል ለአውሬውና ለምስሉ የሚሰግዱ ወይም የስሙን ምልክት የሚቀበሉ ሁሉ ቀንና ሌሊት ረፍት የላቸውም የእግዚአብሔርን ትእዛዛት የሚጠብቁት ለኢየሱስ ስም ታማኝ ሁነው በትግስቲ የሚጸኑ ቅዱሳን የሚታወቁት በዚህ ነው ከዚያም ከእንግዲህ ወዲህ በጌታ ሁነው የሚሞቱ ብፅዋን ናቸው ጻፍ የሚል ድምፅ ከሰማይ ሰማሁ መንፈስም አዎ ስራቸው ስለሚከተላቸው ከድካማቸውም ያርፋሉ ይላል የተወደዳቸው ወገኖች እንግዲህ የእግዚአብሔር ትዛት በትክክል የተቀመጠ ነው ሰማይና ምድርን በባህር ውስጥ ያሉትን ሁሉ ዓለምን ሁሉ ለፈጠረ ስገዱ ይላል ስለዚህ የዓለም መጨረሻ ከመምጣቱ በፊት እውነተኛውን ወንጌል እንደ መጨረሻ የማስጠንቀቂያና የምረት መልእክት ሁኖ ለዚች ለተኮነነች አለም ወይም ለተፈረደባት አለም ለህዝብና ለወገን ለቋንቋም ለነገድም መሰበክ አለበት በእውነቱ መጽሐፍ ቅዱሱን እያየን እንደው ለአርዌው ሌላ ምልክት ከኢየሱስ አዳኝ ውጭ ለሚሰግዱ ሰዎች ይህ ማስጠንቀቂያ ተሰጥቷል ወገኖች ልንገራቸው አሁን ነው መጽሐፍ ቅዱስን ልንመረምረው የሚገባል ትክክለኛው እንዴት ነው ብለን ልንመረምር ይገባል ተፈጣሪ ሊያድን አይችልም በማቴዎስ ወንጌል ምራፍ 4 ቁጥር 14 ይህ ማቴዎስ ወንጌል ስለ መጨረሻው ጊዜ የሚጠቅስ ነው እንዲያውም በግዕዝ ፍቃር ኢየሱስ እንለዋለን ክርስቶስ የተናገረው ፈከረ ተናገረ ማለት ነው እና ክርስቶስ የተናገረው ደቀ መዛሙርቱ በምትመጣበት ጊዜ የሚሆነው ነገር ምንድነው ምልክት ምንድን ነው አንተ ስትመጣ የሚሆን ብሎ ማቴዎስ ወንጌል ምራፍ አት ቅድም እንደነገርኳቸው የሎቃስ 21 ማርቆስ 13 የክርስቶስ መምጫ የሚናገሩ ናቸው ዛሬ ይሄ ነገር በደጃፋችን በዚህ በኢትዮጵያም እየሆነ አለ ጦርነቱ እናየዋለን ቸነፈሩ እናየዋለን ኮቪድ የሚባለው ቸነፈር ማለት የማያድን ከፉ በሽታ ማለት ነው ኤድሱን እናየዋለን ሌሎችም ሌሎችም ኢቮላ እያየነ ነው አሁን በምዕራብ አፍሪካ ላይ የሚሆነው ነገር ሁሉ ይህ ሁሉ በሆነ ጊዜ የመምጣት የምልክት ነው እና ተጠንቀቁ ይላል በማቴዎስ ከ4 14 ለህዝብ ሁሉ ምስክር እንዲሆን ይህ የመንግስት ወንጀል በዓለም ሁሉ ይሰበካል ከዚያ መጨረሻው ይመጣል ወንጌል የእግዚአብሔር ኃይል ነው ሰዎችን ከኃጢአት ሊያድናቸው የሚችል ወንጌል ነው ይህ ኃይል ደግሞ ለህዝብ ሁሉ የምስራች የሚናገር ነው በሮሜ ምራፍ 1 ቁጥር 16 ላይ እንዲህ ይላል በወንጌል አላፍርምና ምክንያቱም ለሚያምን ሁሉ ለድነት የሚሆን የእግዚአብሔር ኃይል ነውና ብዙዎቻችን ወንጌል ለመስበክ እንፈራለን መንፈስ ቅዱስ ከለለንና ያዳኛችን የመድኃኒታችን ኢየሱስ ክርስቶስ መስዋዕትነት ለደህንነት እንደሆነ መለኮት ከሰማይ ወርዶ በንጽ ድንግል ማርያም እንዲስጸነት የተደረገ ታምር ይህንን ወንጀል ኢየሱስ ብቻ ነው አዳኝ የኢየሱስ አሰባብክ ደግሞ የተለያየ ነው አንድ እውነት አንድ ውሸት እየተደረገ በተለያየ ሚዲያ የሚሰበከው አለ ታዲያ ሮም የምዕራፍ 3 ቁጥር 23 እንዲ ይላል ሁሉ በድለዋልና የእግዚአብሔርን ክብር ጎሏቸዋልና ቁጥር 24 በኢየሱስ ክርስቶስ በሆነው ቤዛነት እንዲው በጸጋው ጸድቀዋል ቁጥር 25 በደሙም በሆነው እምነት እግዚአብሔር ማስተስሪያ መስዋዕት አድርጎ አቅርቦታል ይህንንም ያደረገው ቀድሞ የተፈጸመውን ኃጢአት ሳይቀጣ በትዕግስት በማለፍ ጽድቅን ለማሳየት ነው ተመልከቱ ቀድሞ አባቶቻችን በበደሉት አዳምና የሆነ ኃጢአት እንዴት ብሎ ወደ ዓለም መጣ ሰይጣን የተለያየ ቋንቋ በመናገር የህዋንን ቋንቋ በመናገር በው ዛፍ እንድትበሉ አዟል ወይ ሁሉን እንበላለን ይሄን ግን አትብሉ ብሏል ለምን ይህን በበላችሁ ጊዜ ግን ሞት ትሞታላችሁ ብሎናል አይናችሁ ይከፈታል ብሎናል ሰይጣን ሲያሳስት አይናችሁ ይከፈታል ሞት ግን አትሞቱም እንደ እግዚአብሔር ትሆናላቸዋል የዛሬ ወንጌል በትክክል የሚሰበከው እንዴት ነው ብልናውቆ ይገባል ያቺ ፍሬ ግን የምታስጎ ነበረች ና ሕዋንም ወሰደች በላች ለባሏም ሰጠች ሁለቱ ራቁታቸውን ሆኖ አይናቸው ይከፈታል መለኮታዊ የነበራቸውን ልብስ አጡ ዛሬስ የሚያስጎመዥን ነገር ምን ያህል ነው ከእግዚአብሔር መንግስት ሊያስቀረነ የሚል እንዲያው እዚህ ላይ የወንጀልን ሁኔታ ከአንድ መጽሐፍ የወሰድኩት ላንብላችሁ ፈልጋለሁ የወንጀልን እውነት በምናጠናበት ጊዜ የተፈጥሮ ህግንና የሰብአዊ አስተሳሰቦችን ተቃራኒ ሁኖ እናገኛቸዋለን ይህም የሆነበት ምክንያት የእግዚአብሔር ቃል መለኮታዊ ራእይ እንጂ ፍልስፍና ስላልሆነ ነው ዛሬ ብዙዎች ይፈላሰፋሉ ስለ ጌታ ቃል ሲፈላሰፉ ግን እውነትን አጡ ፍልስፍና አይደለም በመለኮታዊ ራይ ልናጠነው ይገባናል እግዚአብሔር ስሙ ይባረክ ስናጠናውም ሳለ መለኮታዊ ኃይል እንጂ ሰብዊ አስተሳሰብ ወይም ፍልስፍና አለመሆኑን ከዚህ ልንረዳው እንችላለን በዚህም መሰረት የመጽሐፍ ቅዱስ ጥቅሶችን እንመልከት የሰው አስተሳሰብና የእግዚአብሔር አስተሳሰብ የተለየ መሆኑን ይነግርናል ይህን የምናውቀ በመንፈስ ቅዱስ አማካኝነት ነው መንፈስ ቅዱስን አውርድልን ብለን መጸለይ ያለብን እንደሚናገረው በመጨረሻው ጊዜ መንፈስን በሰዎች ዘር ሁሉ አፈሳለኋለ ያ መንፈስ በመጣ ጊዜ ግን እውነትን ሁሉ ይገልጽልናል ታዲያ እንዲህ ይላል ሁኖም ስለ ወንጀል መመስከር እግዚአብሔር መለኮታዊ ኃይሉን ወይም መንፈስ ቅዱስን እንዲልክልን አጥብቀን መጸለይ ያለብን ኤፌሶን ምዕራፍ 55 ቁጥር 8 9 ይገረመኛል እንዲህ ይላል ሀሳቤ እንደ ሀሳባችሁ መንገዴ እንደ መንገዳችው አይደለምና ይላል እግዚአብሔር የእግዚአብሔር አስተሳሰብና የኔና የእናንተ አስተሳሰብ የተለያየ ነው በራይ ምዕራፍ 3 ቁጥር 10 ላይ በትዕግስት እንድትጸና የሰጠውን ትእዛዜን ስለጠበቅ እኔ ደግሞ በምድር ላይ የሚኖሩትን ሊፈትናቸው በአለም ሁሉ ላይ ከሚመጣው የፈተና ሰዓት እጠበቀሃለሁ ተሎ መጣለሁ ማንም አክሊል እንዳይወስድ እንዳይወስድብህ ያለህን አጥበቀህ ያዝ መወላወለ አያስፈልግም አጥበቃችሁ ያዙ ዛሬ የእግዚአብሔር ህግ ተሽሯል ህግ ከለለ ኃጢአት ምን እንደሆነ አላውቅም ነበር አለ ሐዋርያው ጳውሎስ አይታችሁ እንደ ምዕራፍ ስድስት ላይ ምን ይላል ታዲያ ህግን እንሻርን አይደለም ህግን እናጸናለን ህግ ባይኖር ምኞት ከኃጢአት መሆኑን ባላወቅኩ ነበር ወገኖች ህግ መስታወት ነው አያድንም ነገር ግን ከኃጢአት ምን እንደሆነ የእግዚአብሔርን ህግ ያየነ እንደሆነ ኃጢአት ምን እንደሆነ ብትግልጽ አድርገ እናገኘዋለን የማቴዎስ ወንጌል ምዕራፍ አምስት ቁጥር 17 እስከ 18 የሄርነ እንደሆነ ይህን የህግና ነቢያት ልሽር አልመጣው ብላጸን አንቺ ከህግ አንዲቱ ከምትሻር ሰማይና ምድር ቢያልፍ ይቀላል ዛሬ በብዙ መንገድ ኢየሱስ ጌታ ነው ተብሎ ህግ ተሽሯል እያለ የሚሰብክ የሐሰት መምራን ሞልቷል ስለዚህ ሮሜ ምራፍ ማነው ስድስት ሶስት ከ አምስት ይቅርታ እንዲህ ይላል ክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ የተጠመቅን አታውቁምን ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ህይወት እንድንኖር በጥምቀት ሞቱን ከእርሱ ጋራ ተቀብረናል በሞቱ ከእርሱ ጋር ከተባበር በትንሣኤው ደግሞ በእርሱ ጋራ እንተባበራለን ክብር ለኢየሱስ ሲሆን አያችሁ ጥምቀት ለምን አስፈልገ በሌላ ጊዜ መጣበታለሁ ከዚህ እግር መንገድ ለማንሳት ማንሳት የምፈልገዋለን ጥምቀት ማለት በጥልቅ መሆኑ አንዱ ምልክት መድኃኒታችን የሱስ ክርስቶስ በዮርዳኖስ በዮሐንስ እጅ ሲጠመቅ በጥልቁ ነው የተጠመቀ ስንጠመቅ ወደ ውስጥ ስንጠልቅ ክርስቶስ መሞቱን እናሳያለን ስንነሳ ደግሞ ከመቃብር ክርስቶስ እንደተነሳኛም ተነሳ ብለን የምናሳይበት ስርዓት ነው በዚህ ቻኃጢአት በበዛባት ዓለም ወይም በተረገመችው አለም ያለው የተፈጥሮ ስነስርዓት የተመለከትን እንደሆነ ከያው ሁሉ ህይወት በማገኘት ይኖራል በመጨረሻም በሞት ያበቃል የወንጌል መርሃ ግብር ግን የዚህ ስርዓት ተቃራኒ ነው ይኸውም ወንጌል በሞት ይጀመርና በዘላለማዊ ህይወት ይነሳል ክብር ለኢየሱስ ይሁን አቤት የነጌታ ወንጌል ህይወት ነው ወንጌል ትንሣኤ ነው በወንጌል አላፍርም ያለው ሐዋርያው ጳውሎስ የእግዚአብሔር ቃል ነውና ይህንን ወንጌል ለማስተላለፍ አተፍሩ የመጨረሻው ጊዜ ስለሆነ ንሳ ግቦ የእግዚአብሔር መንግስት ቀርባለችና ብለን የምንነጋገርበት ነው ተወደዳችሁ ወገኖች አንድ ቃል ከዚህ ካገኘሁት ከጻፍኩት ላወራላችሁ ፈልጋለሁ ራይ ምራፍ ከ አንድ ቁጥር አንድ እስከ ስምንት ከዚያም በኋላ አዲስ ሰማይና አዲስ ምድር አየው የመጀመሪያው ሰማይና የመጀመሪያው ምድር አልፏልና በአረም ከእንግዲህ ወዲህ አይኖርም ቅድስቲቱ ከተማ አዲስቱ ኢየሩሳሌም ለባሏ እንደተሸለመች ተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ደግሞም እንዲህ የሚል ታላቅ ድምፅ ከዙፋኑ ሲወጣ ሰማሁ እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው እርሱ ከነርሱ ጋር ይኖራል እነርሱም ህዝቡ ይሆናሉ እግዚአብሔርም ራሱ ከእነርሱ ጋር ይኖራል አምላካቸውም ይሆናል ኤንቨን ሁሉ ካይናቸው ያብሳል ከእንግዲህ ወዲህ ሞት ወይም ሐዘን ወይም ልቅሶ ወይም ስቃይ አይኖርም የቀደመው ስርዓት አልፏልና በሱፋን ላይ የተቀመጠው እነሆም እኔ ሁሉን ነገር አዲስ አደርጋለሁ አለ ደግሞም ይህ ቃል የታመነና እውነት ስለሆነ ጻፍ አለኝ እንዲህም አለኝ ተፈጸመ አልፋና ኦሜጋ የመጀመሪያና መጨረሻ እኔ ነኝ ለተጠማ ከህይወት ውሃ ምንጭ ያለ ዋጋ እሰጠዋለሁ ድል የሚነሳ ይህንን ሁሉ ይወርሳል እኔም አምላክ ሆነዋለሁ እርሱም ልጅ ይሆነኛል ነገር ግን ፈሪዎች የማምኑ እርኩሶች ነፍሰ ገዳዮች አመንዝሮች አስማተኞች ጣዖት አምላኪዎች ውሸተኞች ሁሉ እጣፈንታቸው በዲንና በሳት በባህር ውስጥ መጣል ይሆናል ይህም ሁለተኛው ሞት ነው አቤት ይህነ ነው እኔ በመካከላቸው አድራለሁ እነርሱም ልጆች ይሆናሉ እኔም አምላክ ሆናቸዋለሁ ይህነ ቃል በደንብ ብናጠነው ሞትና ለግሶ የሌለበት አዲስ ኢየሩሳሌም የተገለጠችው እኛ ጋር መድኃኒታችን ኢየሱስ ክርስቶስ በመጨረሻው ጊዜ ሲመጣ ለዚያች መንግስት እንድንበቃ እግዚአብሔር ይርዳል የተወደዳችሁ ወገኖችም ከዚህ ራይ ምዕራፍ ሰባት ቁጥር ከዚያም በኋላ አየሁ በዙፋኑና በበጉ ፊት ማንም ሊቆጥራቸው የማይችል ከህዝብ ከነገድ ከወገን ከቋንቋም ሁሉ እጅግ ብዙ ህዝብ ቁመው ነበረ እነርሱም ነጭ ልብስ ለብሰው የዝንባባም ዝንጣፊ በእጃቸው ይዘው ነበረ በታላቅ ድምፅ እንዲህ ብለው ጮሁ ማዳን በዙፋኑ ላይ ያለ የተቀመጠው የአምላካችንና የበጉ ነው መላእክቱም ሁሉ በዙፋኑና በሽማግሌዎቹ በአራቱም የእዋን ፍጡሯን ዙሪያ ቁመው ነበረ በዙፋኑ ፊት በግንባራቸው ተደፍተው ለእግዚአብሔር ስገዱ እንዲህም ይሉ ነበረ አሜን ውዳሴና ክብር ጥበብና ምስጋናና ምስጋና ሞገስ ኃይልና ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሜን እግዚአብሔር አምላክ ከነዚህ ጋር ያቆመን ዛሬ መስገድ የሚገባ ለእግዚአብሔር አፍ ብቻ ነው አሁን ይህን ተመልክታችሁ እንደሆነ ለእግዚአብሔር አምላክ ስገዱ ባህርን በባህር ውስጥ ያለውም አለማትን ሁሉ ለፈጠረ ስገዱ እነዚህ እንኳን የሰማይ መላእክት እንኳን ይሄንን እየጮሁ የምስራች ነው የሚነግሩት ለባህርና አለማትን ሁሉ ለፈጠረ ስግዱ ዛሬ ስግደት ለማን ነው የሚሰገደው ተፈጣሪ ቢያድነነ ኑሮ ምን መለኮት መንበሩን ባዶ አድርጎ መጣ ስለኛ ኃጢአት መድኃኒታችን የሱስ ክርስቶስ ሰማይን ባዶ አድርጎ መጣ ይህ የተወገረው የቀኝ ጎኑ የተወጋው ለሰዎች ሲል ስጋውን የቆረሰው በመስቀል ላይ የሞተው ዛሬ በሸዋ አክሊል አድርገው ሰቅለውት የነበረ የክብሩን የወርቅ አክሊሉን አርጎ እልፍ አላፋት ወይም አልቆ መሳፍርት በሆኑ መላእክት ጋር ሊመጣ ምልክቶቹ ተፈጽመዋል ይህንን እግዳችሁ አስተምሩ ሲለን በማቴዎስ ወንጀል ምራፍ 28 ቁጥር 19 እስከ ይላል እንግዲህ ሂዱና አሕዛብን ሁሉ አስተምሮ አጥምቋቸውም በአብና በልጁ በመንፈስ ቅዱስ ስም በእርሱም ያዘዝኋችሁን ሁሉ መጠበቅ አስተምሯቸው እኔም እነሆ ከላንተ ጋራ ነኝ በዘመኑ ሁሉ እስከ ፍጻሜ ዘመን ድረስ ሐዋርያት እንደዚህ ነበር ያደረጉ ሐዋርያት ወንጌልን በሚሰብኩበት ጊዜ ብዙ ስቃይ ነበር ሰዎች ምድራዊ ልማድ የነበራቸውን ልማድ ሁሉ አስወግደው ኢየሱስ ጌታን እንዲቀበሉ አስተማሯቸው ነገር ግን ስርዓታችን ከአባቶቻችን የወረስነው ወግ ልታስጥሉ መጣችሁ ተብለው ስንተዚ ተደበደቡ? ሐዋርያው ጳውሎስ ስንተ ጊዜ ወደ እስር ቤት ተወረወሩ ስንት ጊዜ ከተማ ውጭ አርገው ደዶ ሙቷል ብለው ጥለውኝ ሄዱ አለ መርከቤ ሶስት ጊዜ ተሰበረችብኝ አለ የሚሰራው ስራ ወንጀል በምሰውበት ጊዜ በብዙ መከራ ማለፍ አለ ሶስት ጊዜ በእስር ቤት ገባው አለ አምስተ ጊዜ ለአርባ አንድ የጎደለው ማለት ሰዘጠኝ ጊዜ ዘጠኝ ጊዜ አምስት ጊዜ ተገረፍኳል ይሄ ሁሉ ነገር ሲሆን እግዚአብሔር የለምን እንደ እግዚአብሔር ፈቃድ የሆኑ ብለን ዝማ ወንጀል መስዋዕትነት ይጠይቃል የተወደዳችሁ ወገኖች ወንጀል ብዙ ነገር ይጠይቃል በዚህ በሆሴ ምዕራፍ 13 ቁጥር 14 እስከ 15 ያነበብን እንደሆነ ለወንጀል እንኳን ብንሞት እግዚአብሔር መቃብርን ሽሮ ያስነሳናል ስለዚህ እንዲህ አለ የሚበዝኝ ያው እንደሆነ በመጨረሻውን በምድር ላይ እንደሚቆም አውቃለሁ ቆዳይ ቢጠፋም ከዚህ ጋር እግዚአብሔርን አየዋለሁ ሌላ ሳይሆን እኔው በገዛ አይን እኔ ራሴ አየዋለሁ ልቤ በውስጥ ምንኛ በጉጉት ዛለ አለ ኢዮብ ላይ እየተነገረው ምራፍ 19 ቁጥር 25 ላይ በምድር ላይ መጥቶ ይቆማል ዛሬ ስለ ወንጌል ስለመድኃኒታችን ኢየሱስ ክርስቶስ መምጣት ያወራን እንደሆነ ሰዎች ይሄንን ነገር አይፈልጉም የታ የመጣው ለዘመናት በብዙ መንገድ ሲሰበክ ነበር ስለ መድኃኒታችን ኢየሱስ ክርስቶስ የታ የመጣሁ ብለው ብዙዎች ይሄንን ያስባሉ ግን መድኃኒታችን ኢየሱስ ክርስቶስ አሁን ይገለጣል በድንገት ይገለጣል አሁን አይደለም ሙታን ተነስተው የእሱን ነገር ያዩታል የተወደዳችን ወገኖች እያንዳንዳችን በሚሆነው ነገር ላይ ይመጣል ሞታን ተነስተው ኢየሱስን ያሉ ታዲያ ሮሚ አምስት ቁጥር 1217-19 ይላል ስለ ኃጢአት በአንድ ሰው በኩል ወደ ዓለም እንደገባ ሁሉ ሞትም በኃጢአት በኩል ገብቷል በዚህ መንገድ ሞት ወደ ሰዎች ሁሉ መጣ ምክንያቱም ሁሉን ኃጢአት ሰርተዋልና ቁጥር 17 በአንድ ሰው መተላለፍ ምክንያት ሞት መጣ በአንዱ በመድኃኒታችን ኢየሱስ ክርስቶስ ግን ሕያ ሁኖ መጣልን ይላል ክብር ለኢየሱስ ሲሆን መድኃኒታችን ኢየሱስ ክርስቶስ ሲመጣ እያንዳንዳችን በዚህ ወንጌል ላይ ተመስርቶ ሙታን የእሱን ድምፅ የሚሰሙበት ጊዜ ይመጣና በአየር ይቀበሉታል ስለዚህ በዚህ በራይ ምራፍ ሶስት ቁጥር አስር ቅድም እንዳለው በትግስት እንድንጸና ነው መድኃኒታችን ኢየሱስ ክርስቶስ የነገረን እንድናደርግ ነው ድል የሚነሳው ደግሞ በአምላካችን ቤተ መቅደስ ውስጥ አምድ አደርገዋለሁ በእግዚአብሔር ምትምክ አምድ ማለት ኮለን አሁን ለምሳሌ ህንፃ ስንሰራ ያነን ሁሉ ክብደት የሚይዘው ማነው? ነው ያነ ኮለን ነው አምዱ ነው ስለዚህ የአዲስቱን ኢየሩሳሌምን ስም ደግሞ በግንባሩ አደርጋለሁ ክብር ለኢየሱስ ሲሆን የክርስቶስ ልጆች ናቸው ተብሎ በግንባራችን ላይ ስማቸውን እጽፋለሁ አለ እነወ ደግሞ አዲሱን ስሜን ደግሞ በእነርሱ ላይ እጽፋለሁ በራይ ምዕራፍ 14 የሃይማኖት ምምዝኛው ምንድን ነው ይህን ለመናገር ፈልጌ ነው ራይ ምዕራፍ 14 ቁጥር 12 በተለያየ ትርጉም ዳቸው ማየት ትችላላቸው እኔ የጻፍኩት በ1878ኛው ወይም ኪንግ ጀምስ ቨርዥን በሚባለው ነው የጻፍኩት ከዚህ ነው የቅዱሳን ትግስት የእግዚአብሔርን ትእዛዝ የሚጠብቁ የኢየሱስ ክርስቶስ እምነት ያላቸው ይህነ ሚዛናቸው ውስጥ አስገቡ ቅዱሳን የእግዚአብሔር ንግ በመጠበቅ ጸንተው እንዲኖሩ ነው ማንም እንዳያስታችሁ ተጠንቀቁ በመጨረሻው ጊዜ ሀሰተኛ ነቢያትና ሀሰተኛ ክርስቶሶች ይነሳሉና የተመረጡትን ሊያስቱ እስከሚሉ ድረስ በዚች በተረገመች ዓለም ውስጥ ስንኖር አንድ ሚኒስጥር ልንገራቸው ካነበብሁት ነው የዘመናት ምኞት ከሚለው መጽሐፍ ላይ ካነበብሁት ይቺ የተረገመች ምድር ደስታን አትሰጣችሁም ስጋዊ ደስታ ወደ ዘላለማዊ ሞት ነው የሚወስደው ይሄ የተረገመ ምድር ተቀምጠን ለምንድን ነው እንዲሆንኩ አይገርማችሁም ግን ይህንን ወይም ስትመረምሩ እኔ ያገኘሁት ነገር እዚህ ያለም ደስታና ወይም ደግሞ ጽናት የማይገኝበት ሞት ያለበት እኔም ተራይን ነው ተራይ ሞት የሌለበት የሰማይ ቤት ብቻ ነው መድኃኒታችን ኢየሱስ ክርስቶስ ኖ ላንቲ አባት የብሮካል አለም ከመፈጠሩ በፊት ነው የሚል ኪንግ ጄምስ ወይም በ1878 የአሁኑ ትርጉም አለም ከተፈጠረ ጀምሮ ይላል አይደለም መድኃኒታችን ኢየሱስ ክርስቶስ አስቀድሞ ነው የእኛን ደህንነት ያበሰረልን አለም ሳይፈጠር በፊት የተዘጋጀላቸውን መንግስት ውረሱ ይላል እግዚአብሔር አምላክ ለዚያ መንግስት ያብቃል በጸጋው ለመስደቅ ያብቃል እኔ እውነቴን የምናገር ያንበባችሁ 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 ስተዱ ሚኒስትር ሁሉ ይመጣል መንፈስ ቅዱስ ይተረጉምላቸዋል የተዘጋጀላችሁን መንግስት ረሱ ው በዚህ ላይ ዮሐንስ ወንጀል ምዕራፍ 14 ላነብ ፈልጋለው ዮሐንስ ወንጀል ምራፍ 14 እኔ ከአስኩት ትርጉም የ1962 ነው ያስኩኝ ሁላችሁም ይህን እንድታነቡት እፈልጋለሁ አስራ አራት ላይ የሚናገረው እግዚአብሔር መድኒታችን ኢየሱስ ክርስቶስ ከመሄዱ በፊት ለደቀ መዛሙርቱ እንዲህ አላቸው እንግዲህ እኔ ወደ ሰማይ ላድርግ ነው ባላቸው ጊዜ ፈሩ ተንቀጠቀጡ ስለዚህ ያን ጊዜ ምን አላቸው አትፍሩ እኔ ከእናንተ ጋራ ነኝና አትፍሩ አላቸው እግዚአብሔር አምላካችን ታዲያ በዚህ በ አራተኛው ላይ እንዲህ ይላል ይሄዳለሁ ተመልሽ ይመጣለሁ በደንብ እንድታዳምጡኝ ይፈልጋለሁ ልባቸው አይተወክ በእግዚአብሔር መኑ በእኔም ደግሞ መኑ በአባቴ ቤት ብዙ መኖሪያ አለ እንዲህ ህዝብ ባልኳችሁ ነበር ስፍራ አዘጋጅላችሁ ዘንድ እሄዳለሁና ኪጀም ስፍራ ባዘጋጀሁላችሁ ጊዜ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ መጣለሁ ወደ እኔ አለው። እኔ ይህን ጥቅስ አንድ እስከ አራት ነው ያነበኩላችሁ ወደ እኔ እወስዳችኋለሁ እኔ ባለሁበት እንዳንተ እንድትኮኑ ለዚህ ነው ክርስቶስ ሁለተኛ የሚመጣ ታዲያ ደቀ መዛሙርቱ ከነሱ ውስጥ አንደኛው ቶማስ ወደሚሄድበት ታውቃላችሁን መንገዱንም ታውቃላችሁን ቶማስም ጌታ ወይ ወደምትሄድበት አናውቅም እንዴት ስ መንገዱን እናውቃለን አለው ኢየሱስም እኔ መንገድም እውነትም ህይወትም ነኝ በእኔ በቀር ወደ አብ የሚመጣ የለም ክብር ለኢየሱስ እኔ እውነትም ህይወትም መንገድም ነኝ ወደ አብ ለመድ ብትፈልጉ በእኔ አድርጎ ነው የሚሄደው አንዳንዶች ከእኔ በቀር ብለው የሚያነቧሉ አይል መጽሐፍ በእኔ አድርጎ አማናጃችን እውነተኛው አስተማሪያችን ጠበቃችን በሰማይ አለ የተባለው ጌታችን መድኃኒታችን የሱስ ክርስቶስ ስለ የሚማልድልን በዕብራን ምራፍ አራት እንደሚናገረው አንደኛ ዮሐንስ ምዕራፍ ሁለት እንደሚናገረው በእሱ አድርገን ነው የምንሄደው ክብር ለየሱ ይሁን እኔን ያመነ የዘላለም ህይወት አለው እንዳለው እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር ከአሁንም ጀምሬ ታውቁኛላችሁ አይታችሁኝ ማል አለው ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው ይሄን ፈልጌ ነው ኢየሱስም አለው ፊልጶስም ይሄነ ባለ ጊዜ እኔን ያየ አብን አይቷል እንዴትስ አንተ አብን አሳየን ትላለህ እኔ በአብ እንዳለው አብን በእኔ እንዳለ አታምንምን እኔ የምነግራችሁን ቃል ከራሴ አልናገርም ነገር ግን በእኔ የሚኖረው አብርሱ ስራውን ይሰራል ክብር ለኢየሱስ ይሁን በእውነቱ ይሄ እያለ ኢየሱስ ጌታን አናምንምን ኢየሱስ ጌታንስ እግዚአብሔር መሆኑን አናምንምን አንድ ቃል ላነብላችሁ ፈልጋለሁ ዮሐንስ ወንጌል ምዕራፍ አንድ ላይ የተነገረው መድኒታችን ኢየሱስ ክርስቶስ ራሱ እግዚአብሔር እንደሆነ የሚናገርበትን ላነብላችሁ እፈልጋለሁ እንዲህ ይላል ከአንድ እስከ ሶስት አልፍን ን በንጽህ ድንግል ማርያም የተጸነሰው ቃል ምን እንደሆነ አነብላቸዋል በመጀመሪያ ቃልም ነበረ ቃልም በእግዚአብሔር ዘንድ ነበረ ቃልም እግዚአብሔር ነበረ ይህም በመጀመሪያ በእግዚአብሔር ዘንድ ነበረ ሁሉም በእርሱ ሆነ ከሆነው አንዳች እንኳ ያለ እርሱ አልሆነ ሌድገመው መጀመሪያ ቃል ነበረ ቃልም በእግዚአብሔር ዘንድ ነበረ ቃልም ራሱ እግዚአብሔር ነበረ ይህም በመጀመሪያው በእግዚአብሔር ዘንድ ነበረ ሁሉም በእርሱ ሆነ ከሆነው አንዳች ስንኳ ያለርሱ አልሆነም ቁጥር 14 ይህ ቃልም ስጋ ሆነ ጸጋና እውነትንም ተሞልቶ በእኛ አደረ አንድ ልጁም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየነ በንጽ ድንግል ማርያም ያ ቃል ሲያድር ቃልም ስጋ ሆነ ተባለ ግብርኤል መላኩ መጥቶ ለንጽ ድንግል ማርያም በሚናገርበት ጊዜ እንዲህ አለ አንቺ ከሴቶች ሁሉ የተባረክሽ ነሽ ካለ በኋላ ምናላት የልል የእግዚአብሔር መንፈስ በአንቺ ላይ ያድራል ሶስቱ ስላሴዎች እዚህ ላይ ተገልጸዋል የልል የእግዚአብሔር መንፈስ በአንቺ ላይ ያድራል በሚያስችለው በእግዚአብሔር መንፈስ ይችላል እንጂ መላእክታን እንኳን እግዚአብሔር ላየው አይችሉም ስድስት ክንፍ ያላቸው በሁለት ክንፋቸው እግራቸውን በሁለት ክንፋቸው ፊታቸውን በሁለት ክንፋቸው እየበረሩ ቅዱስ ቅዱስ የሚሉትን ያ መንፈስ በንጽ ድንግል ማርያም አረፈ ከዚያት ልውል ማን ነው ኢየሱስ ክርስቶስ መንፈስ ማነው መንፈስ ቅዱስ እግዚአብሔር ማነው ነው የልውል የእግዚአብሔር የተባለው እግዚአብሔር አብ ነው ስለዚህ ቃልም ስጋ ሆነ ጸጋና እውነት ተሞልቶ በእኛ አደረ ይላል ክብር ለእግዚአብሔር ይሁን ይህንን አምላክ ነው ስጋ እንዲሆን ያደረገው ይቺ እኛ አታድርጎ የተባል በማድረጋችን ሰማይን ባዶ አድርጎ እንደ ሰው ሁኖ በእኛ አደረ ክብር ለእያሱ ሲሆን ለዚህ ነው መንፈስ ቅዱስም በእኛ ካላደረ የሚስጥር አናውቅም ለማንም ተረት ተረት ይመስለዋል አሁን ግን መድኃኒታችን ኢየሱስ ክርስቶስ በታላቁ መምጫው ጊዜ እርኩሱም ይርከስ ቅዱሱም ይቀደስ ብሎ ከመንበሩ በተነሳ ጊዜ እዚያ ወዲያ መናዘዝም የለም ብንናዘዝም አይሰማንም ከመንበሩ ከአማላጅነቱ ከተነሳ በኋላ አሁን ያነ ሊመጣ ያለው አሁን ነው ስለዚህ ሮም የምዕራብ ስድስት ላይ ክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ያለው ከክርስቶስ ጋር በጥምቀቱ ህይወት አንድ መሆን በእምነቱ ክርስቶስን በማመን ጌታን እንድንከተል ነው የሚያደርግ የተወደዳቸው ወገኖች ስለዚህ ህይወት በማግኘት ሰዎች እንዲኖሩ በመጨረሻም በሞት ያበቃሉ በስጋ ያሉ በወንጀል ያሉ ግን የእነሱ መራ ግብር ግን የዚህ ስርዓት ተቃራኒ ነው ይውም ወንጀል ራስን መስዋዕት በማድረግ በሞት ይጀመራል በዘላለም ህይወት ይነሳል ወንጀል ስንሰብክ አገልግሎታችንን በሚገባ ይሆናል ለዚህ ነው የማቴዎስ ወንጌል ላይ አንድ ቃል አንብቤ ጨርሳለሁ የማቴዎስ ወንል። ምራፍ አምስት ቁጥር አስራ ሰባትን እስከ አስራ ዘጠኝ ለማን ፈልጋለሁ ይህንን ወንጀል የምናካሄደው በእውነተኛው በእግዚአብሔር ትእዛዝ የሄድነ እንደሆን ነው መድኃኒታችን ኢየሱስ ክርስቶስ ታዲያ መቶ ህግን ሁሉ ሽሯል የሚለው ህግን ለመሻር አልመጣሁም ይላል ስለዚህ በህግ ጸንተን የእግዚአብሔርን ትእዛዝ ጠብቀን አዳምና ይዋን የወደቁ አታድርጎ የተባሉትን ነው ስለዚህ እንዲህ ይላል በማድረጋቸው ሞት ወደ ዓለም ሁሉ መጣ እኔ ህግና ነቢያትን ለመሻር የመጣሁ አይምሰላችሁ ልፈጽም እንጂ ለመሻር አልመጣሁም እውነት እላቸዋለሁ ሰማይና ምድር እስኪያልፍ ድረስ ከህግ አንዲቱ የወጣይ ወይም አንዲት ነጥብ ከቶ አታልፍም ሁሉ እስኪፈጸም ድረስ እንግዲህ እንግዲህ ከነዚህ ከሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል የሚያደርግ ግን የሚያስተምርም ማንም ቢሆን እርሱ በመንግስተ ሰማይ ታላቅ ይባላል እላችኋለሁ ጽድቃችሁ ከጸሐፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡ አለ ይህንን ጥቅስ ሳነብ በጣም የገረመኝ ጥቅስ አለ ታዲያ ሁላችን ኢየሱስ ጌታ ነው እያል ስለ ክርስቶስ ምን ሰብካለን በየአብያተ ክርስቲያኑ እስቲ እንግዳ ከሆነ ከዚው ከማቴዎስ ወንጌል ምዕራፍ ሰባት ቁጥር 21 እስከ 23 ብናነብ እንዴት አይነቱ ነው መንግስት የሚወር ሰው በጣም የሚገርመኝ ነው ከዚህ ታዲያ ሁሉ ሰው እግዚአብሔርን ይጠራል የማቴዎስ ወንጌል ምዕራፍ 7 ቁጥር 21 እስከ 23 እናንብ በሰማይ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ወይ ጌታ ወይ የሚለይ ሁሉም መንግስተ ሰማያት አይገባ መንግስተ አይገባ በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርነ ምን ብዙ ታምራት አላደረግን ምን ይሉኛል የዚያን ጊዜም ከቶ አላወቅኋችሁም እናንተ አመፀኞች ከንራቁ ብዬ እመሰክርባቸዋለሁ አላውቃችሁም አደለም አላወቅኋችሁም ድሮ ስሰሩት ነው የአላፊ ጊዜ ነው አላውቃችሁም ሳይሆን ያን ጊዜም በኢየሱስ ስም እያላችሁ ስጠሩ ክጀን ሽራችሁ የምታደርጉት በእኔ ስም አይደለም ብዙ ነገር አለው ስለ መድኃኒታችን ኢየሱስ ክርስቶስ እውቀት ያለን የምንል ሰዎች ፊደል አንድ ፊደል እንኳን የመለኮትን ቃል የሚሽር ያደርገዋል ስለዚህ እግዚአብሔር ቅድም በዚው በማቴዎስ ወል አምስት 17 እስከ ይልቅ ጌታ ወይ ጌታ ወይ የሚለኝ ሁሉ የእግዚአብሔር መንግስት የሚወርስ አደለም እንዴት ነው የምናመልከው ከእውነተኛ ልባችን ነው የምናመልከው የምንሰግድለት የምናከብረው ይህን ሁሉ ያስተምረናል በዚህ ቃል ወረድ ብላችሁም ስታጠኑ ምን ይላል ለምኑ ይሰጣቸኋል ፈልጉ ታገኙማላችሁ በዚህ አንቋቁ ይከፈትላቸኋል ይላል በሰባተኛው ላይ ይሄ ሰባት እስከ ስምንት እያነበባችሁ እንደሆነ በእውነተኛ ያመነ እንደሆነ ሁሉ ነገር ይሰጠናል ዛሬ ስለ መንፈስ ቅዱስ ምን ያህሎቻችን እንጸልያለን ያለ መንፈስ ቅዱስ ማሳሰብ በቀር የወንጀላውያን ይባል ሰባኪ ቢባል ሊያድንና ሊነግረን አይችልም እውነተኛው መንፈስ ቅዱስ ሲወርድ ግን ወደ እውነት ሁሉ ይመራቸዋልላል እግዚአብሔር አምላክ ወደ እውነት ሁሉ እንዲመራን የእሱ ልጆች እንድንሆን የአምላካችን ሙሉ ፈቃዱ ይሁን ጸሎት አድርገን እንጨርሳለን እግዚአብሔር አምላካችን ፈጣሪያችንና ዳኛችን እነሆ በፊት ቁመናል ይህንን ቃል የሚሰሙ ሁሉ ወደ እውነት ይመጡ ዘንድ ከጨለማ ወደ ብርሃን ይመጡ ዘንድ በጌታ በኢየሱስ ክርስቶስ እንድታስተምራቸው ለምናአለሁ መንፈስ ቅዱስ ላክልን ይህን ባሪያንም አስበኝ ይህንን የእውነት ወንጌል ስንሰብክ በድፍረትና በእውነት እንድንመሰክር መንፈስ ቅዱስ ከእኛ ጋር እንዲሆን በኢየሱስ ክርስቶስ ስም ለምናሃለሁ በስሜ የምትለምኑትን አባቴ ያደርጋላቸዋል ብሏልና መድኃኒታችን ኢየሱስ ክርስቶስ በኢየሱስ ክርስቶስ ስም እንጠይቃለን ሰላም ለሀገራችን እንድትሰጥ እግዚአብሔር አምላኮች ጦርነት ሰላም ሊያመጥ አይችልም እውነተኛውን አንተ የሰላሙን ንጉስ ሰዎች ሁሉ እንዲያውቁ ፈቃድ ይሁን ሰማያዊ ሰላም ለሀገራችን ስጠልን ለታመሙ እግዚአብሔር አምላኮች ምረት እንድትሰድ ፈቃድ ይሁን ነው በዚህ ባለቀለት ዘመን የሚሞቱ ሰዎች ብዙዎች እንዳይሆኑ ይህንን ወንጀል ለቋንቋ ለወገን ሁሉ እንድናደርስ በመንፈስ ቅዱስ እንድትነካን ፈቃድ ይሆን እኛን ብቻ ሳይሆን ሰዎችን ሁሉ በራይና በህልም እንድትገናኛቸው ፈቃድ ይሁን ደምህ ከንቱ እንዳይቀር ክላቸውን አንተ ኢየሱስ ክርስቶስን እንዲያመልኩና እንዲሰግዱልህ በመንፈስ ቅዱስ እንድታስተምር ፈቃድ ይሁን ስለ ሰማኝ በጌታ በኢየሱስ ስም አሜን